እኔ በጣም የገረመኝ ሽንት ልሸና የቆምኩ እንትንን የቀሙክ በቀደም የነገርከኝ ከአዲስ አበባ ስትመጣ እኮ ለሌሊት ሽንቱን ልሸና ይቆማል። ምን ያልወሰዱት ነገር አለ? ሁለት ሊትር ውሃ ልጆቹ መጀመሪያ ሳልፎ አይቻቸው ከዛ የተጠራቀቁ ነገርዮ ልክ እንዲያወጣት ከተማ ይረን ከምድር አላገ ለምን ልክ ልሸና እንደተዘጋጀ ለምን እንደጀመረ አንዱ ሲገባ ከፈለክ እኩል እንካፈላለን፣ ከፈለክ ደግሞ ይሄን ያህል ፐርሰንት እሰጣለሁ። ከዛ እንትን አልኩኝ፣ እሺ አልኩኝ። ተው እንደውም ሌላ ሰው ከእሱ ጋር ለምን አትሄድም? የሆነ የሚከታተል ልጅ አለ እንደሱ። ከዛ እንደዛ መጣ አንዱ፣ ለእሱም አሳየ። ሲያሳይ ያ ይዞበት እንደሚሄድ ነገር ሆነብኝ። ኦኬ ሜቢ ተነጋግሮ ከሆነ እኮ እኔ ልውሰድ ምናምን፣ ለምን አንተን ለመገፋፋት እኮ ነው። እንዴት አንተ ትወስድበታለህ ብዬ እንደመጎ ራሱ ይሄድ ይዞ ይሄዳል። ከዛ ነው መጣላ ጀመረ። ታክሲ ያዝን ለሶስት። ወይኔ አንተ ግን ድፍረት። ታክሲ ለሶስት የራሴን ነው የምከፍለው፣ የራሳችን ክፍል። አንተ የምር ይህኔ ምንም የለኝ ማለት ባለመቶ። እሺ ለአንተ ክፍል አለ አልኩ። ለምን ብዙ ብር አለቀ። ከዚያም ከባላ ነው አሁን ብሔራዊ ሎተሪ አስተዳደር ደረስ። እስከዛ መሄዳቸው ራሱ እዛ ደረስ። እየተፋጀንም ለሶስት ብሔራዊ ሎተሪ ጋር ደረስ። ስንደርስ ልጁ ምን ይለኛል? እናንተ ያለን ብር የሚሆን ሰጠኝና ስልክ የሚሆን አምጣና ትሄድለት ይዜ ግባና እዚህ እንጠብቃለሁ፣ ታወጣለህ እና በምን አምናለሁ። ስልኳን ና በጣም የሚወዳት አባይ ሰጥም ስልክ ያለች አይ ከሆነ ለሁለት ነው እንደው ያኛው ሄደ እና ኮቱን ምንም ሄደ። ሁለታችን ቀራን። አሁን እዚህ ጋር ክርክር ልስጥ በማለት ልስጥ በማለት ስታይ ሎተሪ እኮ ደርሶታል። 25,000 ብር ጥሬ ሰር ደርሶታል በእኛ አስተያየት። ከዛ አይ እንደዛ ከምን ሁለታችን ሞክሩ እንግባ አልኩት። የግም አለ እኔ አልገባም አለ። ስልኬን አምጣ ኪሴ ውስጥ ያለውን ብር ብቻ ስጠኝና እንደውም በቃ እኔ ይበቃኛል በዚህ እሄዳለሁ። ድፍረት አይባል እንዲህ ስንከራከር አንድ ባለሎተሪ ይመጣል። ባለሎተሪ ሲያይ ልጁ ምስኪን የነበረው ተረጠጠ። ሎተሪ ለነጥ ነው እግዚአብሔር ሲያተርፍ ያለ ብትገባ ኖሮ ቀጥታ ትታሰራለ። ኦኬ ሄክማ እነሱ ሚሰራ ነገር አለ እንደደረሰ ያስመስሎ እግዚአብሔር ያተርፈዋል። አንድ እቃና ለመስጠት ንብረትን አለመስጠት፣ ሁለት ደግሞ እዛ ኧረ በስመ አብ በጣም ተፈትናል። አንተ ግን በብዙ ነገር አንተ ያላየ ነገር እኮ የለም በሌባ አባት የተመስገን። ስልኬን ሰጥቼ ቢሆን ምን ሰጥቼ ቢሆን ባዶ ቀርቼ ነበር። ግን ምን እያሰብክ ነበር አንተ? ልስጣልስ ለመርዳት ነው ነው አይደለም? እኔ ልጁን ለመርዳት ያ አይ ነው ልጁን ልትረዳ ነው። ግን አሁን እዚህ ጋር በቃ ስልኩን ሰጥቼ ለምን ብሩን አላወጣም ብላ አላሰብክም? ተጠራጥራለህ ማለት ነገር ደግሞ ሆነ እኔ በጣም የገረመኝ ሽንትን ልሸና የቆምኩ እንትንን የቀሙክ በቀደም የነገርከኝ ከአዲስ አበባ ስትመጣ እኮ ለሌሊት
ሽንቱን ሊሸላይ ቆመ። ምን ያለሰሉ ነገር አለ? ሁለት ሊትር ውሃ ልጆቹ መጀመሪያ ሳልፎ አይቻቸው ከዛ የተጠራቀቁ ነገርዮ ልክ እንዲያወጣት ከተማ ይረን ከምድር አላገ ለምን ልክ ልሸራ እንደተዘጋጀ ለምን እንደጀመረ አንዱ ሲገባ ሸጥ ነው እንደ ታብሌቱን ራሱ ለመቀበል ስንት ጊዜ ተንከራትቼ ነው ስማኝ። አይ በጣም ብዙ ነገር በሌባ አልተፈተንኩ የለም። ደግሞ ደስ የምለው ነገር ለማንም አይነግርም። የሆነ ነገር ከደረሰበት ጸጥ። አሁን የብሩክ የማፍዘዝ ነገር ነው ግን እንደዛ ቪዲዮ ሽን ዘጋለ አንተርሽ እንዴ? እሱ እኮ ቄስ ስለሆነ አይገባም ቪዲዮ ውስጥ። ወይኔ እናቴ እ እንትን ታስቀምጣ ሴት ትምናነቱ ፕሮፋይል ሴቭ እንዳ ዘፋኝ ነው ምን አንተ ቄስ ሆነ ምንድነው ዘፋኝ ምናምን እሱ። አረ ደግሞ ማነው ቅድም ራሱ ይርን ያለ አንዷን ከሩቅ አይቶ ማለት ነው የማን ቆንጆ ነች የምትመጭ ምናምን ነገር። እውነትም በጣም ውብና ቆንጆ ነች። አይ እና በዚህ አይነት የሚሆን አይመስለኝም። ሄደች ምን ትላለህ ነው በሳቅ በሳ ስማ፣ እኛ እንደ ወርቅ በእሳት ተመተንን፣ በሌባ ተመተንን። በወርቅ አላልክም? ወርቅ በእሳት ይፈተናል፣ እኛ ደግሞ በሌባ። እኔ እስከ ዛሬ ሌባ ገጥሞኝ አያውቅም፣ እስከ ዛሬ ማለት ነው። እግዚአብሔር